የመራጮች ምዝገባ ከየካቲት 22 ወደ መጋቢት 16 እንዲዘዋወር መደረጉን ምርጫ ቦርድ አስታወቀ። ቦርዱ የመራጮች ምዝገባን አስመልክቶ ዛሬ ባወጣው መግለጫ እንዳመለከተው ምርጫ ቦርዱ ለስድስተኛው አጠቃላይ ሀገራዊ ምርጫ የጊዜ ሰሌዳን አውጥቶ የተለያዩ ተግባራትን እያከናወነ ነው። በስራ ክንውን ወቅትም በተለይ የምርጫ ክልል ቢሮዎች ዝግጅት መዘግየት ከምርጫ ቁሳቁስ ስርጭት ጋር ተያይዞ የትራንስፖርት እጥረት፣ የገለልተኛ አስፈጻሚዎች ምልመላ ሂደት ከፍተኛ ጥንቃቄና ጊዜ የሚወስድ መሆኑና ሌሎችም ተግዳሮቶች እንዳ ጋጠሙ ታሳውቋል። በዚህ መሰረት ቦርዱ የእጩዎች ምዝገባ ሂደትን በመገምገም ተጨማሪ ቀናት እንደሚያስፈልገው በመረዳት በመጀመሪያ ዙር የእጩዎች ምዝገባ በተጀመረባቸው ክልሎች ለአራት ቀናት ማራዘሙንም አመልክቷል። ቦርዱ የገለልተኛ ምርጫ አስፈጻሚዎች ምልመላ ተግባርንም እያከናወነ እንደሆነና ለዚህም ከ140,000 በላይ እጩ የምርጫ ጣቢያ አስፈጻሚነት የሚሰሩ ግለሰቦችን አዘጋጅቶ በገለልተኝነት ላይ ማጣራት እያደረገ በመሆኑ ይህም ጊዜ ሊወስድበት እንደቻለ ነው ያሳወቀው። በመሆኑም እነዚህን ተግዳሮቶች ታሳቢ በማድረግ የመራጮች ምዝገባ ከተያዘለት ቀን የካቲት 22 ቀን 2013 ወደ መጋቢት 16 ቀን 2013 ማዛወሩን አሳውቋል። በመሆኑም የስድስተኛ አጠቃላይ ምርጫ የመራጮች ምዝገባ ከመጋቢት 16 ቀን እስከ ሚያዝያ 15 ቀን 2013 ድረስ የሚከናወን ሲሆን ቦርዱ ለወደፊትም ከመራጮች ምዝገባ ጋር በተያያዘ ተጨማሪ መረጃዎችን የሚያቀርብ ይሆናል ሲል መግለጫውን አጠናቋል።